بكانديلو ليلا منال قوي انت جن اجاتنا ناطفن قط تنلو دي متفلقو اني اندسو انا قالك انجي ሰው በባሌም በቦሌም እዚህ መዛን በተበት ብሎ ራሱን ያሳድጋል አንተ እዚህ ጀና አጣጥፈ የባይ ተቀበልካት ሆነልኛ ለምለ እኔ እኮ ያልኩትኝ ሁሉም ስርዓትና ህግ አለው በሱ መሰረት ይሆናል ነው ወይ ስርዓትና ህግ ዛሬ ባይሆን ነገ ነገ ባይሆን ከነጎዲያ ሰዓቱን ጠብቆ ሁሉም ይሆናል ንጋቱ ያማል እንዴ አንተ ዛሬ ነገ ስትል ጊዜው ቆሞ ይጠብቃል ሊያውም በየጊዜው እንዲሰማይ ለሚነካ ኑሮ እና ከኑሮ ጋር እንዴት ተገባብቶ መኖር ይቻላል የተሻለው መንገድ የትኛው ነው ይባላል እንጂ ከኑሮ ጋር ሩጫ ገጥሜ እማየው ነገርስ መግባት አልፈልግ በዛሬ ስተት ነገይን አላጨለም ምን ስለሆንክ ነው ነገህ የሚጨለም ዛሬ በመሳራው ስተትና ኃጢያት ነው ዛሬ እንተ ደስቺ ነገይ ማሉጣበት ማጡስ መግባት አልፈልግ ምን ሆነሻል እንዴት ዛሬ መኖራኩት ነገዎችን አጨለማል ንገረኛ በቀለን አላነሳው በቀለ በቀለ አንተ እኮ ዘይለህ ማለት ስለምሰራው ስራ እንኳን ምንም ባግባቡ መታቀው ነገር የለም እሺ ለምሁን የቤቱን ጉዳይ ይዘጨረስክልኝ አልጨረስኩም ለምን ጨርሻለሁ ትንሽ ነው የሚቀረኝ ምን ማለት ነው ትንሽ ነው የቀረኝ ወረፋ ነው እኔ ብቻ ነኝ ከተማ ውስጥ ማዘዋውረው የሰውየውን ስልክ ሰጠው አይደል እንዴ እኔ ሰጠው 50 ሺህ ብር ላይ 50 ሺህ ብር ሞልተ እሱ ያስጨርስልሃል ብያል ነበር በለሽ ነበር እና እናምን ሰውየውን አግኝቷል ካገኘው ታደለም እና አልጨረሰልክ ለምለም ሰውየው እኮ እጅ መንሻ እየተቀበለ ነው የሚሰራው ንጋቱ ያንተ ችግር እኮ ይሄ ነው አንተ ምን አገባ እንዴት ያገባኝ ስንት ሙያቸውን የሚያከብሩና የሚተጉ ሰራተኞች ከውስጥ ደፋ ቀና ያያሉ እሱ በር ላይ ቆሞ ጉቦ እየተቀበለ ሲያስተናግድ ዝም ብዬ ሊያው እኔ ማብሬ ልተባበረው አረ ምን ውስጥ ነው የገባሁት አንተ ራስን ጨርሰ መውጣታችን ምን አገባክ ጉቦ ሰጥቼው ጉቦ አይደለም ጉዳዩን እንዲያስፈጽምልህ ጉቦ ነው ያሻምበለ አንቺ አላገባም እንድታወጪ የፈረድሽበት ብር እኔ ባግባቡና በቦታው አውጥቷል ቻዩ ቀዘቀዘ ጌታዬ እንዴ ቻዩ ቀዘቀዘ እሺ ቢላንጭልኝ ያው አምጥቻለሁ እሺ ሄሎ ፍቅር እንዴት ነሽ? አለው ትንሽዋ ደስ የሚሎሬ ልነግርሽ ነው። እሺ ምን? ሳሙና እናስቲ ዛሬ እንግባ? እንዴ? ሰውዬሽ ይገኛል እንዴ? በጣም አሪፍ። በቃ ያንንም ጉዳይ እንዲጨርስልን እናደርጋለን። አዎ፣ እሱንማ ምን ላርገው ሀንዬ? ያኔ ሰውዬ ጭራሽ ደንዝዟል። ምንም አይታየውም። አረ የሱን ነገርማ ተይው፣ አንዴ ህግ አንዴ ስርዓት ይለኛል ጭራሽ። እንዴ ጓደኞቻችንን የት እንደደረሱ እንኳን እስኪ አስተውል ስለው ምንም አይታየውም እሱ። ግራ ነው የገባኝ። አው ሱማ የኔ ጥፋት ነው። አባቴ ቤት ገብቶ እንዲኖር ያደረኩት ቀን ነው እኮ ያጠፋሁት። ታዲያ በቤት ኪራይ ቢኖር ኖሮ የቤት ኪራዩን እንደሳሲ ጠብሰው ይገባው ነበር። በይ በቃ እሺ ቻው። ስደርሺ ደውይልኝ። እሺ ቻው። አንተ መቼ መጣ? ቆየሁ እኮ ቆየሁ። ትገርማለህ። ስሜ ራሱ ገረመው አይደል እንዴ የሚባል? ቆይ ግን እንደዚህ ምንም ድነው የሚያስጮሽቴ ምን አገባ? አሃ እንደዚህ መጮ ከቀጠልሽ 42000 የጭንቅላት ነርቮችሽ 32 የአገጭና የከንፈር ሴሎችሽ እንዲሁም ደግሞ የፊት ውስጥ ቆዳዎችሽ ያሉ መስሎችሽ እና 22000 የፊት ቀጫጭን ሴሎችሽን ገድለሻቸዋል። አልቀረበህም። አሃ እንደዚህ እየጮሽ የምትቀጥ ከሆነ ደግሞ የጭንቅላት ውስጥ መላላት ወይ የአገጭ መጠማዘዝ ወይም ደግሞ የጭንቅላት ውስጥ መበጥበጥ ያጋጥምሻል። ይሄንን ያነበብኩት በወረቀት ላይ ሳይሆን በራሴው ቀጥ ነው። አገባም ደንቆሮ። አ ደንቆሮ
بمصحف قدوس قال وسط يهونه مئرافنا قطر لاي وندمو تنقورو بلو يميسادب سو يغهنم سات يغبوال يلال ايهنن دغمو بمانباب ياكنيوت وقتنو وي اني يلهيد انشي ازي بيت وسط قالنو وسط يماننم اتسمي كغورا بيت سوتش غار اتسمامي كمندرو سوتش غار دغمو اتغبابي يهنن حساب عند قطامي بياغنيو من بلو اندمي صفو تاقيالش بسو محل هونو سو يليلو سو يلوال عايش اندزي دغمو ستسقي 42000 يچنقلات نرفوچش بدستاي نقاقالو 32000 يفيت مسلوچش بدستاي انطرارالو غرامو بقى انت راس تامحل مين تامحل يهونال መቼም ቢያመኝ ነው አትጩሂ ራስሽን አረጋጊ የምለው ጤነኛውና የታመመው ሰው ቦታ ተቀያይሮ ሊሆን ይችላል ገረመው አቤት ውጣል አይሽ 48000 የጭንቅላት ነርቮችሽ 64000 ደግሞ ያው ውስጥ ይወጣ ንጋቱ አንተ ማለትኩ የብር ፍራሽ ላይ የተኛ ብር የሚቸግር ሃይቅ ዳር የኖርኩ ውሃ የሚጠማ ማድረግ የምትችለው ማድረግ የማትችል ሰው ነው ታውቃለህ ሆኖ ይሆናል ግን አይታየ የኛ ኩዮች የት እንደደረሱ ምን አይነት ቪላ ቤት ውስጥ እንደሚኖር ምን አይነት መኪና እንደሚነዱ የት የት ሄደው እንኳን እንደሚዝናኑ ይታያ ክፍተታችን እኮ ይሄ ነው ሰው መምሰል ራሳችን አለመሆን እኔን ከሰው በታችን ያደረገኝ እኔ እንደሱ አይሰማኝ እኔ ግን ይሰማኛል ከሰውም ከጓደኞቼም በታች ነው ያደረከኝ ይቅርታ እንግዲህ እኔ የምችለውን ሁሉ ያደረኩ ነበር አንተ መሆን የምትችለው ይሄንን ነው አይደል ብዙ ቦታ መድረስ ትችል ነበር ግን ደርሶ ህግ ጠባቂና ወገኛ ሆነህ እዚህ ቀረህ እንጂ እንዴ አይነት ሰው ከሚሊዮን አንድ ቢገኝ ነው ስል ያ ሰው እኔ ነኝ ትለይ ነበር ወገኛ ሆኖ ይሆናል እኔ ግን እንደዚህ አይነት ጭንቀት ውስጥ መግባት አልፈልግም አንተ ምን አስጨነቀ ያስጨነቀኛል እንጂ አንደኛ መብቴም በአግባቡ አለመጠቀሚ ይልክ አይደለም ሁለተኛ እኔ ራሴ ጉቡና ማማለጃ በመስጠት ሰዎችን ወደ ስተት መራቸዋል ይሄም ልክ አይደለም እነሱ ይለምዱስና በተበላሹ መንገድ ይቀጥሉበታል ማለት ነው ንጋቱ አስጨርሽኝ ከምንም በላይ ደግሞ ስራቸውን አምነው የሚሰሩትን ሰራተኞች ዋጋ ማሳጣት ነው ለምለም እኛ እኮ ነን አጥያተኞቹ ህጎቱን ምናበረታታውኩኛንን አይዟቹ አለን እንኩ ገንዘብ ይያል ምናበረታታውኛንን ቆይ ሀገሪቷ ባንተ ምትቀየር ይመስላል እኔ መቀየር ካለብኝ የሚገባኝ ራሴ መቀየር ለማንኛውም ንብረት ሽውል በጥንቃቄ አይሹ ወያኔ ደረስ እኛ በርጋ መጣው መጣው እሺ እንዴ እንኳን ደስ አለሽ ምንድነው የምን ደስ እንኳን አለቀልሽ ወይ ቢስሙ ምንድነው ያለቀው እንዴ ወንድሜ እኮ የቤቱን ዝውር ጨረስኩ ብሎ ስለደወለልኝ እኮ ነው የመጣሁት ምን እንቺ ይሄ ሱ እንዳይሆን እስኪ ለናትሽ የጉቦን ብርማ ላንች ፕሮጀክት ነው መሰጥሽ ብሎ ይነበረ ምን ወራፋ ነው እኔ ብቻ ነኝ ከተማ ውስጥ ማዘዋውረው የሰውየውን ስልክ ሰጠው አይደል እንዴ? እኔ ሰጠው 50 ሺህ ብር ላይ 50 ሺህ ብር ሞልተ እሱ ያስጨርስልሃል ብያል ነበር? ብለሽ ነበር። እና ምን? ሰውየውን አግኝቷል። ካገኘው ታደለም እና አልጨረሰልህ። ለምለም ሰውየው እኮ እጅ መንሻ እየተቀበለ ነው የሚሰራው። ንጋቱ ያንተ ችግር እኮ ይሄ ነው። አንተ ምን አገባ? እንዴት ያገባኝም? ስንት ሙያቸውን የሚያከብሩና የሚተጉ ሰራተኞች ከውስጥ ደፋ ቀና ይያሉ። እሱ በር ላይ ቆሞ ጉቦ እየተቀበለ ሲያስተናግድ ዝም ብዬ ሊያው እኔ ማብሬ ልተባበረው? አረ ምን ውስጥ ነው የገባሁት? አንተ ራስን ጨርሰ መውጣታችን ምን አገባህ? ጉቦ ሰጥቼው? ጉቦ አይደለም። ጉዳዩን እንዲያስፈጽምልህ። ጉቦ ያሻን በለ። አንቺ አላገባም እንድታወጪ የፈረድሽበት ብር እኔ በአግባቡና በቦታው አውጣው።